بانتم بوندم بابيتا سبب لاي آمين بلي جو تيم لاي آمين يتعوج أواجع الله زاري قلبتا آمين أنت أستنكو يا من بقالا قدايني بتاعي يمتاو يمتاو ببقالا قدايني ببقالا قدايني آو وندم بتيجي ثمتو ثامونيا الله آو اندي موت الله بيوتو أواجين أو تطونا بره أجزي أمريكا نيت ألقا قبيشنو آمين ሁለተኛ ቦጋለስ ያመልት እታጉም ታመልታለች አሜን እታጉ ልጄና እን ሚስተር ለኔ ነግራል አናገርኩም ማን ነው የሚያቀው ጌታ የሰባት ልጆች ታሪክ ተቀየረ አሜን ሰባት ልጆቼ ናቸው አሜን ስድስት ጥይት መጥቷል ወንድሜን አሁን ወጋው በታች አልሻራም ሽንቱንም ውሃ ሽንቱንም አልቆጣጣራም ምን ተጋይት ቢሎኛል እሱ ምን ተናበ በምን ማላቅ ምን بادرا بكم باقي ميتنو بابا اجاج نو باشا شاشمالي درجه بابا اجاج مينته باسابي بيه بابا اجاج نو متاو يني گيتا فتنه كتنسا قال لاوطا لانت فتنه كتنسا زاري لانتم لزروچيم مفتات يونا امين يا اباتسم دجني متبال تولو كتنسا አባት ማን ነው? ደጀኔ ነው። ከማጋ መጣ? ብቻዬ ነኝ። ብቻን? አዎ። ከየት መጣ? ካደረው። ካደረው? አዎ። ካደረው የሚኖረው ተፈራ ነው? ተፈራ እኔ ነኝ ራሴ ነኝ። ተፈራ አንተ ነህ? አዎ። እግዚአብሔር አምላክ ጣልቃ ገብቻለሁ። አሜን። ዋው! የታወጀ አዋጅ አለ ዛሬ ይገለበጣል። አሜን። ባንተም በወንድምም بابيتا سبب لاي آمين بلي جو تيم لاي آمين يتعوج أواجع الله زاري قلبتا آمين أنت أستنكو يا من بقالا قدايني بتاعي يمتاو يمتاو ببقالا قدايني ببقالا قدايني آو دقلو وندميني وصدنو آو لبقاتو سبوك يازو لي ወንድም በጥይት ተመቶ ታሞን ያለው አዎ እንዲሞት ጠላት በህይወቱ አዋጅን አውጥቶ ነበር እግዚአብሔር ግን እኔ ጣልቃ ገብቼ ነው አሜን ሁለተኛ ልብ ብላችሁ ስሙኝ ቦጋለስ ያመልጥ እታጉም ታመልጣለች አሜን እታጉ ልጄ ናት እጆቻችሁን ዘርጉ ኤን ሚስተር ሚያቅማን ነው ጌታ ነው سمي اكلينو الكي علاقم اتاكم لجيم اكلينو الكي علاقم اتاكم علاقم اتاكنيم اه علاقم اين ما نغري با يوتيوب ايتشن متاوت ما نغري اين بيزابير اجوچاچو زري اري كالفنا ماكوبروشي زاري يتمكر مكر كبوغالم كدغلو ميوت لاي اون يغلبطا امين كتاغوم كتفرام لاي يغلبطا امين زرغو امين تسرالله ብዙ ብር ነው የምታገኘው ለክ ነህ የት እንደምታስገባው ግን አታውቅም አቂ ያልቀያየርከው ስራ የለም የለም ዘርጉ የዚህ ሰው ታሪክ ይቀየር ንቀጥለው ምራፉ የደስታ ይሁን አሜን እግዚአብሔር አምላክ ያንተንም የልጆችህን ያንተንም የቤተሰብህንም ታሪክ አሁን ቀይር ያለው አሜን ዘርጉልኝ የተዘረጋ ወጥመድ አሁን ተሰብሯል አሜን መንፈስ አሰራር ሲስተም ነው የተሰራ በሚባል ሰው ነው ጌታቸው አማቼ ነው በቃ ዝም በል አማቼ ነው ዝም በል በቃ ዘርጉል የኛ ሰው ከባድ ነው የኔ አባት አቤ እግዚአብሔር ፈታዋል አሜን በቃ የሚቀራው ስራ የጌታ ስለሆነ አሁን ላንተ መንገር አይጠባ እንዲገባ ነው ያወራሁት አሜን የሰባት ልጆች ታሪክ ተቀየረ አሜን ሰባት ልጆቼ ናቸው አሜን አሜን አዲያዶ ረሸዲያኑ ቫዲክ ተማሃዴ ዛሬ የተመከረባችሁን ምክር ከዘራችሁ ላይ እግዚአብሔር ገለበጣው አሜን የሚቀጥለው ምራፉ የደስታዩን አሜን ቦጋለ ከተያዘበት አጥንቱ ከተሰበረበት አሁን ይጠገን አሜን
واو يتغن آمين كزيج مايكرو سكن دي جمرو يلجوچو يسو يبيتسبو يزرو تاريخ اللوات آمين يتزرقا وط من يتسبرهون آمين عواجين كيوت لاي غلبت آمين كواندم لاي غلبت آمين كبيتسب لاي غلبت آمين كزر عرق لاي غلبت آمين اجيت علقات اقبا آمين ميقتلو مرافو اسوم تفتو وندموم تفتو لجوچوم تفتو انتن بفيت لياكبربت ميقومبت يون آمين ስድስት ጥዊት መጥቷል ወንድሜን አሁን ወጋው በታች አልሻራም ሽንቱንም ውሃ ሽንቱንም አልቆጣጣራም ምን ተጋይት ቢሎኛል እሱ ምን ተንገበ በምን ማላቂ ምን ባደረ በቁም በግምት ነው በባጃጅ ነው ማሻሻሽ ማለት እጂ በባጃጅ ምን ተበሰ ስራ ቦታ ሳይ ብዬ በባጃጅ ነው መጣሁት የኔ ጌታ እዚህ ጋር አንድ ሰው አሜን ይበላ አባቴ አቤ ከዚህን ሰዓት ጀምሮ አሁን እኔ ብናግር ልብ ላይ ምናምን ውስጣችሁ ምናምን እ ብዙ ሚዲያን በጣም ብዙ ሰው ሰለሚያየው እግዚአብሔር በስውር የተሰራውን አደባባይ አዋረድኳል እሱ የተመጣ ሰዎቹ እሱን የመጣ ሰው ዋና ያስመጣ ሰው ታይዞ ነው ያለው እስር ቤት ነው ያለው ከሱ ደግሞ መሳሪያ ቶክ የተከሱት አንዱ ሞተው እስር ቤት ስድስት ሰዎች ታስረው ነው ያሉት እሱ የመጣው በነፍስ እንዳለ ነው የሚቆጥረው አካባቢ ልጅ ነው ያስመጣ በቃ ዝም በላልኩ እኮ በአካባቢ ልጅ ነው ያስመጣ ان مستر لنين اغران الله غركم ما انو مياقو جيتا جيتا اسي بيتنا يالوت بقى ادباباي جيتا من اركوال اهون اهون التواردوم تواردون غنا دغو يانداندااچو يطفال امين زرغولني شي اغزيابير املاك اني طالقا غبالو امين يوندمي اكل نفس سغا اطنت جمات اغزيابير خوي اهون نصا يوطا امين زرغو كاجي زرغا انجي امين نصا يوطا امين ايتاچول يغزاك وادنيو يغزاك غودنيا نو يغز ابرو باليتي ابرو سفر اماچه نو دمو ي يوندمي اماچ نو يسمعچو نو ار مار يقمسام ولو علاچو يسب نو ياسكدلا اغزيابير املاك طالقا غبطو نو امين اشي አሁን ቀድም ብያቻለሁ ባወራ ሙሉ ሚዲያ ሰለሚያውቀው ሙሉ አጠቃላይ ዘሮችን ቆጥራለሁ ግን እግዚአብሔር በስውር የተሰራውን አደባባይ አዋርጃለሁ አሜን አስደንቅ እሚቀጥለው ምራፍ እግዚአብሔር ሆይ የባሪያ ታሪክ የተፈራ የቦጋለም የሱም የልጆቹም ነገር አሁን ይቀየር አሜን የተመከረ ምክር ከንቱዩ አሜን ሚቀጥለው ምራፉ የደስታርግ አሜን የጠላት አዋጅ የተገለበጠ ይሁን አሜን ነገርን ቀይር አሜን መደነቅን አርግ ታምራት ይሁን አሜን ሰርተ ለክብር አብቃ አሜን እጅ ዘረጋን እጅ ረጅም ነው ባህር አይከለክል ውቃኖ ሳይዝ አይገድብ እየሰማችሁ ነው አይደል እኔ አሁን ቀድም ያልኩት የወሰደ ደላላ አለ እዛም ያገናኛል መንፈስ አሰራር ሲስተም የተያዘ ስራ ስለሆነ ነው እግዚአብሔር ግን ምክር አፍርሻለሁ ልጅ አሜን ተፈቶ ወንድሜ ቦጋለ በፊት ለምስጋና ይቁም አሜን አካል ነፍስ ስጋ አጥንት ጅማት ነፃ ይውጣ አሜን ይሄ ሰው ከዚህ በኋላ ሰርቶ ውጤት አሜን ሊቀጥለው ምራፉ የደስታር አሜን አዋጅ ይገልበጥ አሜን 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 እንካስ እንካስ ይሄ ለቤት ይዘይት የት ነው አገሩ? ሀደሩ እሺ እታጉ ወላይታ ምን ታረጋ? ሶዶ ተማሪ ነኝ ዩኒቨርሲቲ ተማሪ ነኝ። በድል አስጨርሳት አሜን በድል አስጨርሳት አሜን የልጆቿን የልጆቹን ክብር አሳየው አሜን አይምሮ አይከፈት አሜን ዓለም በዘመኑ አድል አይኑሮ አሜን ተፈጸመ አሜን ወጮ ደስ አለ በጣም ደስ አለኝ ከምንም ከምንም በላይ ምርቃት ደስታ ኤግዛሚን ሳሎራ መጣለሁ አዎ